ዝ መንክር ወእጹ ኃይለ ከርሳ ለድንግል ወላዲተ አምላክ ዘእንበለ ዘርስ ስምዐ ኮነ መልአክ ዘአስተርአዮ ለዮሴፍ እንዘይብል ከመዝ እስመ ዘይትወለድ እምኔሃ መንፈስ ቅዱስ ቃለ እግዚአብሔር ውእቱ ተሰብአ ዘእንበለ ውላጤ ወለደቶ ማርያም ምክብኢተ ዝንቱ ፍስሐ ወይቤ ትወልዲ ወልደ ወይሰመይ አማኑኤል ዘበትርጓሜሁ እግዚአብሔር ምስሌነ ወአዲ ይሰመይ ኢየሱስሃ ዘያድኅኖሙ ለሕዝቡ መኃጢአቶሙ ያድኅነነ በኃይሉ ወይስረይ ኃጢአተነ እስመ ጥዩቀ አይመርናሁ ከመ አምላክ ውእቱ ዘኮነ ሰብአ ሎቱ ስብሃት እስከ ለዓለም። ኦ ዝ መንክር ልደተ አምላክ እማርያም እምቅድስት ድንግል አግመረቶ ለቃል ይቀደሞ ዘር ለልደቱ ወኢአማሰነ በልደቱ ድንግልናሃ እምሃበአብ ወፃ ቃል ዘእንበለ ድካም ወእምድንግል ተወልደ ዘእንበለ ሕማም ሎቱ ሰገዱ ሰብአ ሰገል አምጽኡ ዕጣነ ከመ አምላክ ውእቱ ወርቀ እስመ ንጉሥ ውእቱ ወከርቤ ዘይትወሃብ ለሞቱ ማህየዊ በእንቲአነ ተወክፈ በፈቃዱ አሃዱ ውእቱ ባሕቲቱ ሄር ወመፍቀሬ ሰብእ ሰአሊ ለነ ቅድስት